انجل ابتي لندن حتى انا اجي لهاد عرفت النقو انا سلام سلام እንግዲህ ዩቲዩብ ዛሬን በለ ቪዲዮ ተመርሰን መተናል ማለት ነው እንግዲህ ዛሬ ምን ገኘው እንግዲህ ከተማው መሃል ፒያሳ ላይ ያለ ከተማው ሙሉ እንግዲህ ባያስ ከተጠቅልቋል ስለዚህ እኛ ደግሞ ወጥም እንደፋበት ቦታ ተናግሮ መተናል ሲገብተን መኩራለን I'm going to go to the house. I'm going to go to the house. ማርያም ታስቦ ነው ውሃም ጣለልን በለው እስኪ
አንድ ብቻ የለም እንዴ ሊል ጣጣጣ ሆሊ ኢን ዘ ሆሊ ስፒሪት እንዳልተለ ሉቪ እስኪ ሞክር ያዝ ቤት ቀመሶ ማርያም ማርያምን ቀመሶ ሉቪ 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 ነው ግን አላም ነው አያን እንደሚነዳ ነው አውቀው ነው ማርያም እሺ ሰላም አሪፍ ነው ግን እሺ አሪፍ ነው ግን አ ወዶ ከረፈረ በኋላ ጀምራ ነው አራውን ብለ ነው ነው ኒየን ከየሮ ስለሆነ ባንድ ነው ያለ ባለ ታጠብ ይልምጣ እናንተ እናንተ ተጠብቁኝ ትንሽ እንትን ይያራ የበላችሁ አልበላችሁም እስከሆነ ስማን ወደ ፈስክ ስለላውና ፈጣሪ እንግዲህ ሆዳችንን ሙሉ ነገራችንን ተጠብቀን ከቺፕሱ ነው የሚጀምረው ይሄ ቻሪፍ ቻ ደንቹም ብላ እንጂ ታቀጥላል እንጂ ታፍላ አይ ቆይ ፍቅር ላጉሶ መጀመር ልጎር ሰው ነው በበዳ ላይ ለምስ ውሃ በለው እንጀሩ አረብን አ ብራዘር አብ እንትን አለ ውሃ ውሃ ጨምሪል እንግዲህ ብራዘር በኋላ ላይ ከነ በኋላ መሮጥ ነው ራኒ ራኒ ራነራ አጥተ ለንዲን አይናፋ እንደሞ ክሩስ በከስ ማርያም ትምስቱ አኔ ግን አልተመቸኝ ለየት ያለ ፍጥረት ነው አታናጭ ዳ
ዛሌ ቆንጆ ይመስላል እዚህ ላይ እንደምታዩት ትሪም ተወስዷል ፈጣሪ ሚናለን ሽንት ቤት ነርቶት ሴትዮ አላቸው ይሄው ገና ሳሪ ሊጀምሮኛል ሂሳብ 400 ብር ተበላ 400 ብር ሆነና ሂሳብ 400 እንዲያርገው 400 እንግዲህ ካስር እኔ ኔጌቲቭ አንድ ሰጥቻለሁ አፕቴላ ሰጥሮት አሬ ማን አይነን ሬትን ያላረግ አንተ ተበጅተህ አንድ ጥርጋር ከበላ አመመኛ ሶጣ አመመኛ ታመምኩ እንዴ ስድስት ካስር ቤጊ ድንች አለ ሶቲ ካሎሪ ማምን እሱ ነው የታደረ እንዳያችሁት ነው ብቻ ሲቀርብ ምናምን እኮ እንትን ነው ሲቀርብ ምናምን እኮ ደፋ ማለት ነው ይሆናል ላኒ ቺፕሷ ፓስታዋ ምናምን ይሰራሽቶብኛል ነው ራሽ ወጥራው ነው ይሄው ራሽቶብኛ ያያችሁ ነው ውሃ የቀረበልን ውሃ ሎሚ ያለው ምናምን ወዳችን እንዳያመን እንዳይነዳ ግን ነዳው እኔ ኖርቶኛል እና በተረፈ ይሄንን ይመስላል መና ፉድስ ያሳ ዳውንታውን አካባቢ ነው አራተኛው ሶስተኛ ነው አራት እና ይሄን ቪዲዮአችን የዛሬ ቪዲዮአችን ይሄን ይመስላል እንግዲህ ሌላ እንድንሞክርላችሁ መፈልጉትን ምግብ ኮሜንት ላይ ጻፉልን አዎ ኮሜንት ላይ ጻፉልን እንድንላችሁ የምትፈልጉበት ቦታ ኮሜንት ላይ ጻፉልን የዛሬ ቪዲዮአችን ይሄን ይመስል ነበር ለቻናላችን አዲስ ሆናችሁ ሰብስክራይብ በማድረግ ተቀላቀሉ ይመቻችሁ